ስሜ ሳምራ ነው። የመጣሁት ከአዲስ አበባ ነው። በመጀመሪያ እግዚአብሔርን አመስግኑልኝ የሆነልኝ ነገር። የእግዚአብሔር ሰው ጋር አገስታውስ ገብቼ የህቴ ልጅ እስራኤል ሀገር ምትኖራለች የህግ ተማሪ ነበረች ፈተና ተፈተናለች ፋይናል እና እፈራለውና የእግዚአብሔር ሰው ጋር ሄዳችሁ ጸሎት አስደርጉልኝ አለችኝ። የእግዚአብሔር ሰው ጋር መጣው ጸለየላት ቃል አወጣላት እግዚአብሔር ክብሩን ይውሰድ እንደ ቃሉ ሆኖላት እግዚአብሔርን አመስግኑ። ዋው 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 ዋው! ክብር ለእግዚአብሔር ስጡ። እግዚአብሔር አምላክ ስሙ የተባረከ ይሁን። አጨብጭቡ፣ ከዚህ በላይ አጨብጭቡ። ድንቅና ተአምራት የሚያደርገው ክርስቶስ ኢየሱስ ነው። አሜን። ለሚያምን ሁሉ ይቻላል። ዛሬ አንድ ነገር ጠብቆ የመጣ ዝም ብሎ ባዶ እጄን አልመለስም ያለ ሰው አለ እዚህ ውስጥ? ቃል አወጣለሁ። አሜን። የሰማችሁት ምስክርነት በጆሮአችሁ ላይ ይፈጸማል። አሜን። ሃሌሉያ! አስደናቂ የሆነ የቃል የእግዚአብሔር ሰው ቃል ያወጣላት በሶስት ነገር ላይ ነው። ፈትፈራ ነበር ፈተናውን ለመፈተንና ከጓደኞቿ ሁሉ ትልቅ ነጥብ አንጥታ ፈተናውን አለፈች። አሜን። በሁለት አሜን። ሃሌሉያ! ዋው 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 ዋው! ሁለተኛ የሆነላት ምንድነው? ስራ እግዚአብሔር ቃል አውጥቶላት ነበረ። ስራም መርጣ አንድ ሁለት ሶስት ስራ መጣላት። የምትፈልገውን እግዚአብሔር ክብሩን ይውሰድ የምትፈልገውን ስራ ተፈራርማለች። እግዚአብሔር ክብር ለጌታ ለኢየሱስ ይሁን። አሜን። ይችላል እግዚአብሔር። አሜን። ዋው አሜን። አንድ ነው የቀራት የእግዚአብሔር ሰው እሱንም ቃል አውጥቶላታል። በትዳሯ ዙሪያ ነው የእግዚአብሔር ሰው ቃል ካወጣላት ወዲህ በፊት ከጓደኛ ለመያዝ ትቸገር ነበር። አሁን ግን ቃል ከወጣላት ጀምሮ ሰዎች ወደ እሷ ይመጣሉ። እሱን ደግሞ እግዚአብሔር ቃል አውጥተህላት በትዳሯ እንድትጸና እግዚአብሔር ለእሷ ያለውን ሰው እንዲያዘጋጅላት ቃል እንድታወጣላት ነው እግዚአብሔር ሰው። አሜን። ሆኗል፣ ሆኗል፣ ሆኗል። ኢየሱስ ይባረክ። መርጣ ነው። እግዚአብሔር አምላክ ስሙ የተባረከ ይሁን። እጆቻችሁን ዘርጉ። ከእስራኤል አገር ድረስ ለምስክርነት በዚህ በእግዚአብሔር ቤት ምስባክ ላይ ቆማ ስለ እግዚአብሔር ድንቅ ስራ ተናግራለችና አሁን የልቧ መሻት ሆነዋል። አሜን። በኢየሱስ ክርስቶስ ስም ታሪኳ ተቀይሯል። አሜን። አሜን በሏ። አሜን። ሆነ በሉጩውና አሜን። በኢየሱስ ስም አሜን። እግዚአብሔርን አመስግኑ። እያጨበጨባችሁ ሸኘዋል። ተባረከ ይሄ እግዚአብሔር ሰው። ሁለተኛ ደግሞ ከእናቴ ላይ መገስታውስ ገብተን ከእናቴ ጋር መርገም ነበረ። መርገም ተሰበረላትና ልጇ ኖርዌይ ይኖራል። ለብዙ አመታት አንገናኝም፣ አንተያየቅም፣ የት እንዳለም አናቀም። አሁን የፋሲካ በዓል ከመድረሱ ከሶስት ቀን ከሁለት ቀን በፊት በስንት አመቱ አይተነው ማናቀው። ለእግዚአብሔር ክብር ይሁን እቤት መጥቶ አመት በዓል ከኛ ጋር አሳልፎ ተመልሶ ሄደ። ሚገርም ነው፣ ሚገርም ነው። መርገም ሚገርም ነው። ዛሬ መርገም ሁሉ ከላያችሁ ላይ ይሰበራል። እግዚአብሔር አምላክ መርገምን ይሰብራል። አሜን በሉ። እስኪ ተሰበረ በሉ። ተሰብሯል። አሜን። ኢየሱስ ክርስቶስ ይባረክ። አሜን። እያጨበጨባችሁ ሸኘዋል። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።